ሰላም ጤና ስትልን የተከበራችሁ የኛ ዩቲዩብ ቤተሰቦች የማለዳ ወሬዎችን ይዘን መተናል። ዘሩባቤል ነኝ። በጎንደርና ወራቤ ከተሞች ባለፈው ሳምንት የተከሰተውን ሃይማኖት ለበስ ግጭት አስመልክቶ ፋና ቴሌቪዥን ትናንት ያስተላለፈው ዶክመንተሪ ፊልም እያነጋገረ ይገኛል። ፋና ቴሌቪዥን በዶክመንተሪው ላይ ለግጭቱ መከሰት አልሸባብን ሲሆን እጅልም ታይቷል። ዶክመንተሪው ከተላለፈ በኋላ የተለያዩ አካላት ሐሳባቸውን እየሰነዘሩ ይገኛል። ከነዚያ መካከል አንዱ ጋዜጠኛ ነብዩ ስራክ የሚከተለውን ሐሳብ አስፍሯል። ከወያኔ አኬልዳማ ድራማ ያልተማረው ፋና ሲልም ገልጾታል። ጎንደር የተከሰቀሰ ግጭት ከእምነት ጋር ያለው ግንኙነት እንዴት ነው የሚታየው? ጭብጥ እውነት ይያለ ለምን ጉዳዩን ከአልሸባብና ከአይኤስአይኤስ ጋር ለማገናኘት ተፈለገ ሲል ጋዜጠኛ ነብዩ ሲራክ ጠይቋል። ለኡስታዝ አቡበከርና ጎልማሳ ክብር ስትሉ ለምን ዘገባው በአግባቡ አልተሰራም ያለው ነብዩ ሲራክ ፋና ሆይ ስለምን ስለ እውነት አትቆሙም ሲልም ተናግሯል። የፋና ብሮድካስቲንግ ቴሌቪዥን ትናንት ምሽት በሃይማኖት ካፓ የሽብር ተግባር የሚለውን ዘጋቢ ፊልም ተመለከተ ኩት ያለው ነብዩ ሲራክ ፋና ግጭቱ የእምነት አይደለም ለማለት ጎንደር ላይ በቀብር ላይ የተከሰቀሰውን ግጭት መነሻ አድርጎ የተሰራ ወቅታዊ ያሉት ዘገባ በስፋትና በግዝፈት ለማቅረብ የተከደበትን መንገድ አላማውን የሳተ ነው ሲል ተናግሯል። በአጠቃላይ ዘገባው የቀረበበት መንገድም እንዳልተመቸው ነው ጋዜጠኛው የተናገረው። በቀረበው ዘገባ ማለት የተፈለገው በግጭቱ የወያኔ እጅ አለበት የሚለው መልእክት አስረጅነቱ እጅግም ደካማ ሆኖ ታይቶኛል የሚለው ጋዜጠኛው ዘገባው ለፖለቲካ ጥቅም ተብሎ የተሰራ እንኳ ቢባል በባለሙያ ተሰላስሎ በወጉ ያልተሰራ ድራማ ሆኖ አግኝቼዋለሁ ብሏል። ዘገባውን ለፖለቲካ ጥቅም ለመዋል እንኳን ቢታሰብ ድራማው ከቀደመው የወያኔ አኬልዳማ ድራማ በወረደ ደረጃ መቅረቡን ታዝቤያለሁ ብሏል። ይህንን ዘገባው ከወያኔው አኬልዳማ ድራማ ለምን በወረደ ደረጃ ተሰራ ለማለት ከቶ አይደለም ሲልም ጋዜጠኛው ተናግሯል። የህዝብ ነው ተብሎ በሚነገረው ፋና ለምንስ ለምን እውነቱ አትነግሩንም የሚለው ጋዜጠኛው ለምንስ እኛን ህዝቡን በማይመጥን መረጃ ሀገርና ወገን እንዲረጋጋ አታግዙም ሲል ፋናን ጠይቋል። ከምንስ በዚህ የጨነቀ የስጋት ወቅት ለምን ግራ ታጋቡናላችሁ? ፋና ለምን ከወያኔው አኬልዳማ ሐሰተኛ ዘገባ ለምን አልተማረም ስል እንደ ዜጋ ጠይቄ ምክር ልሰጣችሁ ወድጃለሁም ብሏል። ቢያንስ በዘጋቢ ፊልሙ ግብአት ለሆነው ለኡስታዝ አቡበከር አህመድ ለዚያ ጎልማሳ ክብር ስትሉ ዘገባውን ወቅቱን በዋጀ ትክክለኛ መረጃ ብትሰሩበት እንደው ምን ነበረበት ሲልም ጥያቄውን ለፋና አቅርቧል። የጎንደሩ ግጭት የእምነት አለመሆኑን ለማስረዳት ጉዳዩን ከጽንፈኛው አልሸባብና ከአይኤስአይኤስ ጋር እንዲሁም የአልቃይዳ ክንፍ ጋር ማስተሳሰራችሁ ስለምን አስፈለገ የሚለው ጋዜጠኛው ለፋና የማቀርበውን ጥያቄ አዘል ሐሳብ ምክር ዝክሬን አቅሜ እንደፈቀደ አቀርባለሁም ሲል ተናግሯል። ወደ ቀጣይ የማለዳ ወሬያችን እናልፋለን። ኦፌኮ ያሰራጨው መረጃ መሰረተ ቢስ ነው ሲል የፍኖተ ሰላም መስጊድ ሰላም ምክትል ኢማም ሼህ እንድሪስ ኢማም ተናገሩ። ኦፌኮ ከትናንት በስቲያ ባወጣው መግለጫ በኦፌኮ መስጊድ ተቃጥሏል ሲል መናገሩ የሚታወስ ነው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፍኖተ ሰላም ከተማ መስጊዶች ተቃጥሏል በሚል ያሰራጨው መረጃ መሰረተ ቢስ መሆኑን የፍኖተ ሰላም መስጊድ ሰላም ምክትል ኢማም ሼህ እንድሪስ ኢማም ገልጸዋል። የፍኖተ ሰላም ከተማ አስተዳደር የእስልምናና ክርስትና እምነት ተከታዮች በደስታና በሐዘን የማይለያዩ መስጊዶችና አብያተ ክርስቲያናትን በጋራ የሚገነቡ የዳበረ የመረዳዳት እሴት ያላቸው መሆኑን በከተማ አስተዳደሩ የፍኖተ ሰላም መስጊድ ሰላም ምክትል ኢማሙ ተናግረዋል። ምክትል ኢማሙ ኦፌኮ በፍኖተ ሰላም ከተማ መስጊዶች ተቃጠሉና ኢድ በሰላም አልተከበረም በሚል ያሰራጨው መረጃ በሐሰት የፖለቲካ ሴራ በእስልምናና ክርስትና ሃይማኖት ተከታዮች መካከል የእርስ በእርስ ግጭት በመቀስቀስ ሀገር ለማፍረስ ያለውን ፍላጎት የሚያሳይ በመሆኑ መንግስት ተከታትሎ እርምጃ እንዲወስድም ጠይቀዋል። የፍኖተ ሰላም ከተማ የእስልምናና ክርስትና እምነት ተከታዮች በደስታና በሐዘን የማይለያዩ መስጊዶችንና አብያተ ክርስቲያንን በጋራ የሚገነቡ የዳበረ የመረዳዳት እሴት ያላቸው በመሆናቸው ኦፌኮ ስህተቱን አምኖ ይቅርታ መጠየቅ እንዳለበት ኢማሙ ተናግሯል። በሐሰት የፖለቲካ ሴራ በተለያዩ ሃይማኖት ተከታዮች መካከል የእርስ በርስ ግጭት በመቀስቀስ
ሀገር ለማፍረስ የሚሞክሩ አካላት ፍላጎታቸው እንደማይሳካ ሸህ እንድሪስ ተናግሯል። ምክትል ኢማሙ እንደገለጹት የሁለቱም ቤተ እምነቶች አስተምሮ እርስ በርሳችን እንድንጎዳዳ እንድንዘራረፍና እንድንደማማ ሳይሆን በወንድማማችነት በመደጋገፍ በእኩልነት እንድንኖር በመሆኑ ይህ የመረዳዳት እሴት ተጠናክሮ ይቀጥላል ብለዋል። ከከተማ አስተዳደሩ የእስልምና እምነት ተከታዮች መካከል ዳውድ ሁሴን አስተያየታቸውን የሰጡ ሲሆን ከበፊቱ በተመሳሳይ ሁኔታ የኢድ ሰላትን በሰላም ሰግደው ወደ የቤታቸው መመለሳቸውንና በመስጂዱም ላይ ምንም አይነት ጉዳትና የጸጥታ ችግር አለመፈጠሩንም ገልጸዋል። በግጭት የሚገኝ ጥቅም የለም ያሉት አስተያየት ሰጪው ኦፌኮ ያሰራጨው መረጃ ከእውነት የራቀ ድብቅ የፖለቲካ ተልእኮ ያለው መረጃ በመሆኑ መንግስት የሐሰት መረጃ የሚያሰራጩ አካላትን ተከታትሎ የማያዳግም እርምጃ እንዲወስድም ጠይቀዋል። በወራቤ ዩኒቨርሲቲ የሚገኙ ተማሪዎች ለደህንነታቸው ሽፋን እንዳጡ ተናገሩ። በወራቤ ዩኒቨርሲቲ የሚገኙ ተማሪዎች ለየኛ ቴሌቪዥን እንዳሉት በሃይማኖት ሽፋን ያደረገ ግጭት ምክንያት ለደህንነታቸው ከለላ እንዳጡ ተናግረዋል። የተማሪዎቹን አስተያየት እንስማ። አካዳሚ ተባለው ከትምህርት ከነበረበት ማግስት ነው ረፍሽ የነበረው ሮብ ነው ከአርብ ትምህርት የነበረው ሐሙስ ነው ከአርብ ጀምሮ ማለት ነው እና ማውጣት የተከለከለው በዋናው በር ነው ማለት ግቢው አንድ ዋና በር ነው ያለው። በዛ በኩል የትኛውም ተማሪ እንዳይወጣ ከልክሏል። ግን በጣም ብዙ ተማሪዎች የእስልምና እምነት ተከታይ የሆኑ የመስጂድ ሞጣ የሚባል በር አለ። በር ነገር ሳይሆን ኦልሬዲ አጥሩ ያላለቀ ማለት ነው እና እሱ አልተቻለም። በዚህኛው በር ግን የተከለከለበት ምክንያት ከጸጥታው ስጋት አንጻር ነው። ከተማ የነበረው ማህበረሰብ ስለነበረ የረብሻውም ቀን ግቢዎች ገብቶ ጥቃት የፈጸመው አሁን ተማሪዎቹ ውጭ ላይ ቢያገኟቸው እንትን ኃላፊነቱን የወስደው የለም ከግቢ ውጭ ወጣ ስለሚደርስባቸው ነገር ታስቦ ነው። አዎ እና አሁን የቅዳሜም አርብ ዕለት ለመውጣት ፈልገን ጠይቀን ነበር በዛኛው በር ለመውጣት ማለት ነው እና የተሰጠው ይሄ ነው። ብትወጡ ውጭ ላይ ለሚደርስባቸው ነገር ኃላፊነት አንወስድም። ውጭ ደግሞ የተረጋጋ ነገር አልነበረም። በጊዜው በጣም የተጋጋለ ነገር ስለነበረ እና በዛ ምክንያት መውጣት አይቻልም ተብሎ ተከልክሏል። ለእኛ የሰጡን ምክንያት ይሄ ነው። ሁለተኛ ደግሞ በአጠቃላይ ዞኑ ራሱ የትራንስፖርት፣ የከተማ የባጃጅ፣ የሞተር እንቅስቃሴ ሙሉ በሙሉ በሚቻል መልኩ ዘግቶታል። ከትላንት ጠዋት ድረስ ማለት ነው። ትላንት ጠዋት የተከፈተው ቅዳሜና እሁድን ዝግ ነበር ማለት ነው። ባጃጅ የለም። ኦልሬዲ ከትላንት ጀምሮ ባጃጅ ተከፍቷል፣ ግን ከግቢ መውጣት አይቻልም። ሪስኩን ከወሰዳችሁ እናንተ መውጣታችሁ ሪስኩን በአዎ ሪስኩን ኦልሬዲ ተማሪ አንድ ነገር ከሆነ ዩኒቨርሲቲ ነው የሚጠየቀው። ያንን ኃላፊነት ዩኒቨርሲቲ መውሰድ አይችልም። እነሱ አባባል የወጡ ተማሪዎች ነበሩ ኃላፊነቱን ወስደው ፖሊስ ያያንትን ነው እዛ ይዟቸው ሁለት ሰዓት ገብተው 11 ሰዓት ነው የተፈቱ ቀን ሙሉ ታስሮ ማለት ነው። ቅዳሜ ላይ ተማሪዎች በራሳቸው እዚህ ማለት ዩኒቨርሲቲ ብዙም አጥሮ ይሄን ያህል የተከለል አይደለም ማለት ነው። ከፊት ከፊት ብቻ የታጠረው እና በአጥር ምናምን ወጥተው ለመሄድ ወደ መናኸሪያ የሄዱትን ተማሪዎች አስራዋቸው ቀኑ ሙሉ ማታ ላይ ማስታንሳ ላይ ግቢ በፖሊስ መኪና ተጭነው ወጥተው እንትን ግቢ የተመለሱት ማለት ነው እና መንገድ ላይ ወደዛ ወደ ስልጤ ወደ ግበትም አካባቢ ችግር ስለነበረ እነሱ የሚሉት አሁን ከዚህ እየሄዳችሁ የሆነ ነገር ብትሆኑ ምናምን አይነት ምክንያት ነው እየሰጡ ያሉት ለጊዜው። በር አካባቢ ላይ አጠቃላይ አሁን ተዘግቶባችሁ ነው ያላችሁት እና መውጣት አይቻልም። የደህንነት ስጋት አለባችሁ እንዴ? እሱማ ምንም ጥያቄ የለውም። የደህንነት ስጋት እንዴት ነው ላይኖር የሚችለው? ምክንያቱም በመጀመሪያ ደረጃ የጸጥታው ችግርም ራሱ ሲከሰት የዩኒቨርሲቲ የጥበቃ አካላት እያሉ ነው ማህበረሰብ ገፍቶ ተማሪ ላይ ጥቃት ያልደረሰው። ዩኒቨርሲቲው ራሱን የቻለ ጥበቃ አለው። በር ላይ የሚኖሩ ጥበቆች አሉ እና እነሱን ጥሰው አልፎ ገብተው ነው ተማሪዎች ላይ ጥቃት የደረሰው። ብዙ ተማሪ እንደውም ውጭ ላይ ማለት እዛ ቤተክርስቲያኑ ጋር ሄዶ ከተጎዳው ይልቅ ግቢ ውስጥ መጥተው በዱላ ተመተው የተጎዱ ተማሪዎች በቁጥር ይበልጣል። እና የገቡት በዋናው በር ነው፣ በአጥር ሁላ አይደለም፣ በዋናው በር ነው የገቡት። እና በዋናው በር ሲገቡ በሰዓቱ በሩ ላይ ጠባቆች ነበሩ፣ ሊያስቆሟቸው አልቻሉም። ስለዚህ የአንድ ዩኒቨርሲቲን የሚያክል ነገር ይህን ትልቅ ተቋም ጥበቆችን ጥሶ ገብቶ ተማሪዎች ላይ ጥቃት ከደረሰ አሁን ላይ ራሱ ያለን ዋስትና ምን እንደሆነ እኛ አይገባም። ለጊዜው አሁን ያው የክልሉ ልዩ ኃይል ምናምን መኖሩ የተወሰነ ፋታ ሰጥቶታል እንጂ ምንም አይነት ነገር ማለት ይህን ያህል እኛ አሁን ሰላምንም ነገሮች ተረጋግተዋል ምናምን ብለን የምንቀመጥበት አድቫንቴጅ የለውም።
ሰዓት ማን ሊያጠቃህ እንደምችል አይታወቅም። ሲቀጥል ደግሞ ምናልባት ዩኒቨርሲቲው እንደሚለው ለተማሪዎች ደህንነት አስቦ ቢሆን ከከለከለ ለመውጣት ሁሉንም ተማሪ ነበር መከልከል የነበረበት። ነገር ግን ችግር እንኳን ቢፈጠር ጥቃት እንዳይደርስባቸው በማለት የራሳቸውን ሰዎች አስቀድሞ አስረስተዋል። ግቢው እንኳን መዘጋቷ ግቢ ተዘግቷል፣ ለተማሪዎች ደህንነት ነው ተብሎ ተዘግቷል። እሱን እንኳን ማለት ለእናንተ ደህንነት ነው ብሎ መጥቶ እዚህ የሚያስረዳ የዩኒቨርሲቲ አስተዳደር መኖር መቻል ነበረበት። ይሄ ሁሉ ሆነ ሁከት ተፈጥሮ ተማሪዎች በዚህ ልክ ተጎድተው በየዶርሙ አሉ። በጣም ብዙ ከአካል በላይ ደግሞ ሳይኮሎጂካል በጣም ብዙ ተማሪ ተጎዳ ተማሪ ነው ያለው። ተማሪውን ለማረጋጋት ዩኒቨርሲቲ ሲሆን አካል ግቢ ገብቶ ተማሪዎችን የማረጋጋት ስራ አልሰራ። ስለዚህ እነሱ እስቲል አሁን ዛሬ ነው ትንሽ እንኳን እንቅስቃሴ ማለት ሰርቪስ መግባት መውጣት ምናምን የጀመረው እንጂ ዛሬ አሁን የሚፋጣ ላይ ወጥቼ ስመለስ የትኛውም የአስተዳደር ቢሮ ግድ ነው የስራ ቀን ነው ግን ኮሚሽን ደውዬ ግድም እየሰራን ነው በርም ክፍት እንደሆነ ነግራኝ ነበር። እንዴ መሱ ታዲያ ሲጀመር በሩ ዝግ ነው እና ኢንስትራክት ስራ አቁመና እንዲሉ እኮ አይችሉም እኮ ማለት የሰጡትን መግለጫ በፌስቡክ ድረገጽ ለዩኒቨርሲቲ የለቀቀውን መግለጫ እኮ ምንም አይነት ዩኒቨርሲቲ ውስጥ ካለው ነባራዊ ሁኔታ ጋር የሚገናኝ ነገር አይደለም። ቢያንስ እንኳን ነገሮችን ለማረጋጋት ዩኒቨርሲቲ ተማሪዎችን ሰብስቦ አሁን እኛ ተረጋግተን እንኳን ትምህርታችንን እንዳንቀጥል ዋስትና ሊሰጠን ይገባል። ከአሁን በኋላ ማህበረሰቡ አይገባም፣ ከተማ ውስጡ ጥቃት አይደርስባችሁ ማለት አለበት። ዩኒቨርሲቲ ውስጥ ለባንክ አገልግሎት የለም፣ አንድ ኤቲኤም ማሽን ያለው እና እሱ ራሱ አይሰራም። ስለዚህ ተማሪዎች ብር ካልተለብን ከተማ ነው መውጣት ያለብን እና ከተማ እንኳን መሄድ ገንዘብ ለማውጣት ከተማ እንኳን መሄድ የምንችልበት ዋስትና ሊሰጠን ይገባል። የተማሪዎቹን ወቅታዊ ሁኔታ አስመልክቶ በኢዴፓ ረጅም ጊዜ በፖለቲካ ያሳለፉት አቶ ሙሼ ሰሙ አላስፈላጊ ድርጊት የትኛው ነው ሲሉ ሀሳባቸውን አጋርተዋል። አቶ ሙሼ ሰሙ እንዳሉት የወራቤ ዩኒቨርሲቲ ያወጣው መግለጫ ይዘቱ ትውልድ ከሚገነባና የእውቀት ማዕከል ከሆነ የፌዴራል ዩኒቨርሲቲ የመነጨ ነው ወይ የሚል ጥያቄ አጭሮብኛል ብለዋል። ከዚህ በላይ ደግሞ ዩኒቨርሲቲው የሐሳብ ማንሸራሸሪያ፣ የእውቀት መሰረት፣ የፍትሃዊነትና የትውልድ ግንባታ ተቋም መሆኑ ቀርቶ የዛቻ ማስፈራሪያና የእገታ ተቋም መሆኑ ይበልጥ አስደንጋጭ ሆኖብኛል ብለዋል። የወራቤ ዩኒቨርሲቲ በአደራ የተረከባቸውን ተማሪዎች በመግለጫ ምርኮኛ ሲያደርጋቸውና ለጥቃት አሳልፎ ሲሰጣቸው ትምህርት ሚኒስቴር ከወዴት አለው እያለ እንደሆነም ሊገለጽልኝ አልቻለም ብለዋል። ክልሎችስ በአደራ ለዩኒቨርሲቲዎች የሰጧቸው ልጆቻችን ሳይሸማቀቁና ሳይፈሩ ወደ ትውልድ ቀያቸው እንዲመለሱ ምን ጥረት እያደረጉ ነው የሚል ጥያቄ አጭሮብኛል ብለዋል። አቶ ሙሼ ሰሙ ከክልሎች ልጆቻቸውን በፍላጎታቸው መሰረት ትምህርት አቋርጠው በሰላም ወደ ቤተሰቦቻቸው እንደሚመለሱ ምን እያደረጋችሁ ነው? ልጆቻችን ከሞታቸው አሟሟታቸው እንዳይሆን ምን ከለላ አላቸው? ነግበኔ ነውና እጠይቃለሁ ብለዋል። የወራቤ ዩኒቨርሲቲ መግለጫ ነገር ግን ያለ ዩኒቨርሲቲው ፍቃድ ትምህርታችሁን አቋርጣችሁ የምትሄዱ ተማሪዎች ለሚያጋጥማችሁ ችግር ሁሉ ዩኒቨርሲቲው ኃላፊነት የማይወስድ መሆኑን ይገልጻል የሚሉት አቶ ሙሼ ሰሙ ሲጀመር ተማሪ በመገደሉ ምክንያት ስጋት ያደረባቸው ተማሪዎች ከወራቤ ዩኒቨርሲቲ ትምህርት አቋርጠው ወደ ክልላቸው መመለስ መብታቸው ነው ያሉ ሲሆን መብታቸውን አክብሮ በሰላም ወደ መጡበት እንዲመለሱ ሁኔታዎችን ማመቻቸት ደግሞ የዩኒቨርሲቲውና የዞኑ ግዴታ ነው ብለዋል። ሀቁ ይሆኖ እያለ ካለ እኔ ፍቃድ ትምህርት አቋርጣችሁ ስትሄዱ ችግር ከገጠማችሁ አያገባኝም ማለትን ምን አመጣው ሲሉ አቶ ሙሼ ሰሙ ገልጸዋል።